በጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት አዳዲስ ከተሞችን ነጻ ማውጣቱ ታውቋል። ይህ በጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት ነጻ ያወጣቸው አዳዲስ ከተሞች እነማን ይሆኑ? ይጠብቁን። በቤንሻንጉል ጉሙዝ ዋነኛው ያሸባሪ ቡድን መሪ በቁጥጥር ስር መዋሉ ተዘገበ። በቤንሻንጉል በቁጥጥር ስር የዋለው ያሸባሪ ቡድን ዋነኛ መሪ ማን እንደሆነና አብረውት ስለተያዙ ጉዳዮች ዝርዝር አለን። ከዋግ መንደር አስደሳች የድል ዜና ተሰምቷል ተብሏል። ከዋግ የተሰማውን የድል ዜናም በልዩ መረጃችን በዝርዝር አካተናል። ጤና ይስጥልን የኢትዮታይምስ ቤተሰቦች፣ ልዩ መረጃችን ነው። አብራችሁን ስላላችሁ ከልብ እናመሰግናለን። በሰሜን ኢትዮጵያ ባለው ጦርነት ምክንያት በርካታ ሰዎች የመኖሪያ ቀያቸውን ለቀው በአጎራባች አካባቢዎች መፈናቀላቸው ይታወቃል። በህወሓት ጦር ቁጥጥር ስር የነበሩት የአማራ ክልል አካባቢዎች በኢትዮጵያ መከላከያ ቁጥጥር ስር መግባታቸውን ተከትሎ ባህር ዳር ከተማ የተጠለሉ ተፈናቃዮች ወደ መኖሪያቸው እየተሸኙ እንደሚገኝ ዘገባዎች አመላክተዋል። የተወሰኑት የመኖሪያ አካባቢዎች በጦርነቱ ምክንያት በመውደማቸው ማሳዎችና መንደሮችን በመቃጠላቸው የአካባቢውን ነዋሪዎች ወደ መደበኛ የኑሮ መስመር ለማስገባት ተጨማሪ እገዛዎች ማስፈልጋቸው እንደተጠበቀ ሆኖ የመመለሳቸው ዜና አስደሳችና የመጀመሪያው ጥሩ እርምጃ ስለመሆኑ በብዙዎች ታምኖበታል ይላል የአዲስ ዘይቤ ዘገባ። በደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽህፈት ቤት ውስጥ የቅድሚያ ማስጠንቀቂያና ፈጣን ምላሽ ቡድን መሪ አቶ ስዩም አስማረ እንደሚያብራሩት በደቡብ ጎንደር ዞን ብቻ ከ2010 ዓ.ም ጀምሮ ከ68,000 በላይ ተፈናቃዮች ይገኛሉ። በ13 የገጠር ወረዳዎች ተጠልለው የሚገኙት ተፈናቃዮቹ ከኦሮሚያ፣ ከቤንሻንጉል ጉሙዝና ከደቡብ ኢትዮጵያ ክልሎች የተፈናቀሉ ናቸው። በእዳ ቤት፣ እስቴ፣ ሊቦ ከምከም፣ ሰዴ ሙጀ ወረዳዎች ተፈናቃዮቹ ከሚገኙባቸው መቅጠለያዎች መካከል ተጠቃሽ ናቸው። ከደብረ ታቦር ከተማ ውጭ ከሚገኙት መካከል ደግሞ ፋርጣ፣ ፎገራ፣ ደራ፣ ስማዳ፣ ጋይንት፣ መቀጠዋ ወረዳዎች ይገኙበታል። ንፋስ መውጫ ከተማም ተፈናቃዮቹ ከሚገኙበት ከተሞች መካከል ይካተታል። አዲስ ዘይቤ በዘገባው አቶ ጀንበሬ ደሳለኝ የተባሉ ደብረ ታቦር መጠለያ ካምፕ የገቡት ከወለጋ አካባቢ ተፈናቅለው መሆኑን የተናገሩ ሰውን አስተያየት አካቷል። እድሜያቸው 55 መሆናቸውንና የመኖሪያ አካባቢያቸውን የለቀቁትም ከስድስት ቤተሰቦቻቸው ጋር መሆኑን አስነብቧል። የመጣ ነው መጋቢት 2013 ዓመተ ምህረት ነው። ደብረ ታቦር ከተማ ከገባን አንስቶ ለተከታታይ 7 ቀናት አስፓልት ዳር ቴዎድሮስ አደባባይ ባዶ መሬት ላይ ተኝተን አሳልፈናል። በተደጋጋሚ በጠየቅነው የመጠለያ ጥያቄ በደብረ ታቦር ዩኒቨርሲቲ ገዛ አሳምነው ጽጌ ባሰራው የመጠለያ ካምፕ እየተገለገለን እንገኛለን ብለዋል። በበጎ አድራጎት ማህበራትና በደብረ ታቦር ዩኒቨርሲቲ ትብብር ፍራሽ፣ አልባሳት፣ ምግብ፣ የውሃ ጀሪካንና የመሳሰሉ ድጋፎችን በነጻ እየተደረጉላቸው እንደሚገኝም አስታውቀዋል። ነጻ የሕክምና አገልግሎትን ጨምሮ በሰው የ15 ኪሎ ግራም ስንዴ ድጋፍ እየተደረገላቸው እንደሚገኝም ነው ጨምሮ የገለጹት። ከመጪው ጥቅምት ወር አንስቶም ልጆቻቸው የትምህርት እድል ማግኘታቸው ተዘግቧል። ነገር ግን ይላሉ አቶ ጀንበሬ፣ ነገር ግን የምንተኛበት አልጋና ኩሽና ስለሌለን በክረምት ወቅት መሬቱ ውሃ እያፈለቀብን ለመተኛት ተቸግረናል። በዝናብ ወቅት የማብሰያና የማገዶ ችግር ነበረብን ብለዋል። የ39 ዓመቷ ሀዋ መሐመድ የምስራቅ ወለጋ ነዋሪ ነበረች። በደብረ ታቦር ካምፕ የመኖሪያ እገዛ እየተደረገላት ይገኛል። የአልባሳት ቁሳቁስ አልፎ አልፎም ቢሆን ለሴቶች የንጽህና መጠበቂያ እንደሚሰጣቸው ትናገራለች። የደብረ ታቦር ዩኒቨርሲቲ ከሁሉም በተሻለ ችግራችንን ይረዳል። ሶስት ቤተሰብ ሆኜ ወደዚህ ካምፕ መጥቻለሁ። ባለቤቴን በሞት ወለጋ ላይ አጥቻለሁ። ልጆቼን የአካባቢው ማህበረሰብ እንደ ልጁ በማየት እየተንከባከብልኝ ነው። ለደብረ ታቦር ህዝብ ምስጋና ይገባቸዋል ብላለች። በደቡብ ጎንደር ዞን አስተዳደር በሁሉም ወረዳዎች ደብረ ታቦር ከተማን ጨምሮ 68,061 ተፈናቃዮች ተጠልለዋል የሚሉት አቶ ስዩም ተፈናቃዮቹ የቀድሞ መኖሪያቸውን ጥለው አሁን ያሉበት መጠለያ ጣቢያ እንዲመጡ ያስገደዳቸው ቀዳሚ ምክንያት ድርቅና ጦርነት መሆኑን አንስተዋል። ከኦሮሚያ፣ ከቤንሻንጉል ጉሙዝ፣ ከዳውንት፣ ከታች ጋይንት፣ ከጉና በጌ ምድር፣ ከእብናት ወረዳዎች፣ ከዋግ ህምራ ዞን የመጡ ተፈናቃዮች እንደሚገኙ ነው አቶ ስዩም ለአዲስ ዘይቤ የተናገሩት። እርዳታ ከሚሹት ተፈናቃዮች መካከል በእብናት ወረዳ ብቻ ከ6300 በላይ የሚሆኑት አረጋውያንና ህጻናት ናቸው ብለዋል ኃላፊውም። ተገደው አካባቢያቸውን የለቀቁት እነዚህ ተፈናቃዮች ከመንግስት የተለያየ ድጋፍ እንደሚያገኙም ኃላፊው ጠቅሰዋል። የዕለት ደራሽ እገዛው በመከናወን ላይ የሚገኘው በመንግስት መንግስታዊ ባልሆኑ ግብረሰናይ ድርጅቶች፣ በግል በተደራጁ ወጣቶች፣ በዓለም አቀፍ የእርዳታ ተቋማት ነው ብለዋል። አክሽን ኤድ ኢትዮጵያ፣ ቀይ መስቀልና ቀይ ጨረቃ፣ ኬር ኢትዮጵያ የሚሰኙ ተቋማት የፍጆታ እቃዎች
አልሚ ምግቦች የነጽህና መጠበቂያዎችና ሌሎች አስፈላጊ ቁሳቁሶችን እያቀረቡ ከሚገኙ ተቋማት መካከልም ተጠቅሰዋል። በተጨማሪም መንግስትና ግብረሰናይ ተቋማቱ ከምግብ አገልግሎት በተጨማሪ ሙሉ የጤና አገልግሎት እየሰጡ ይገኛል ተብሏል። የምግብ ዋስትና ጽፈት ቤት ኃላፊው አቶ አስማረ ሲዩም የመኖሪያ አካባቢያቸውን ለቀው በመጠለያ ጣቢያዎች ውስጥ የሚገኙ ተጎጂዎች ከጣቢያው ውጪ መኖር የሚችሉበትን አጋጣሚ እንዲጠቀሙና በረታታለን ብለዋል። ተፈናቃዮቹ ሊያስጠጋቸው የሚችል ዘመድ ወይም ወዳጅ ካገኙ መንግስት ይደግፋቸዋል። መጠለያ የሌላቸው በተዘጋጀው መጠለያ ይኖራሉ። አሰራሩ የመጠለያ ጣቢያዎቹ እንዳይጨናነቁ ያደርጋል። የሥራ ጫናንም ይቀንሳል። ለተጎጂዎቹም የተሻለ ምቾትና ነጻነት ይኖረዋል ነው ያሉት። በብናት ወረዳ ከዋግህምራ ዞን የተፈናቀሉ ከ18000 በላይ ሰዎችም ወደ ቀያቸው መመለሳቸውን የተዘገበው። በኢትዮጵያ ወቅታዊ ጉዳይ ላይ የአፍሪካ ህብረት ሚና እንዲጠናከር ዓለም አቀፍ የቀድሞ ባለስልጣናት ስብስብ ገለጸ። በኢትዮጵያ ከአንድ አመት በላይ የዘለቀው ጦርነት እንዲቋጭ የአፍሪካ መሪዎችና አህጉር አቀፍ ህብረቱ ድጋፋቸው መጠናከር አለበት ሲል ዘ ኤልደርስ የተሰኘው መንግስታዊ ያልሆነ የቀድሞ ባለስልጣናት ስብስብ ገልጿል። የአፍሪካ ህብረት መቀመጫና በህዝብ ብዛት ከአፍሪካ ሁለተኛ በሆነችው ኢትዮጵያ እየተካሄደ ያለው ጦርነት መቋጨቱ ለምስራቅ አፍሪካና ለአህጉሩ ወሳኝ ነው ያሉት የድርጅቱ አባላት ችግሩን በሽምግልና ለመፍታት ጊዜው ነው ሲሉ መናገራቸው ተዘግቧል። አባላቱ አክለውም የመፍትሄው መንገድ በአፍሪካውያን መደገፍ ይገባዋል ሲሉ ማስተዋቀዋል። የሰባዊ ቀውስ፣ የሰባዊ መብት ጥሰትና የግጭቱ ሰለባዎች ችግር እየተባባሰ በመምጣቱ በአስቸኳይ ተኩስ አቁም ላይ መደረስ እንዳለበት አመላካች ነው ሲሉም የዘኤልደርስ አባላት ገልጸዋል። ዘኤልደርስ እንደ አውሮፓውያን አቆጣጠር በ2007 በኔልሰን ማንዴላ የተመሰረተ ድርጅት ሲሆን የዓለም አቀፍ ድርጅቶችና የሀገራት ባለስልጣናት የነበሩ 16 ግለሰቦችን የያዘ ነው። የአምደ ወርቅ የመጀመሪያ ደረጃ ሆስፒታል በአሸባሪነት የተፈረጀው ህወሓት ባደረሰው ጉድመት ምክንያት 19 ሰዎች ህክምና በማጣት ህይወታቸው ማለፉ ሪፖርት ተደረገ። የሆስፒታሉ ስራ አስኪያጅ የሆኑት ዶክተር ብርሃኑ አለሙ ለአማራ ሚዲያ ኮርፖሬሽን በሰጡት ቃል ሆስፒታሉ ከተመሰረተ ጀምሮ ያከማቻቸው የህክምና መሳሪያዎች፣ መድኃኒቶችና ሌሎች ግብዓቶች ወድመዋል። በሆስፒታሉ ክትትል ላይ የነበሩ 19 ሰዎች ህክምና አጥተው ህይወታቸው አልፏል ተብሏል። በህክምና ጦት ህይወታቸው ያለፈው 7 ነፍሰ ጡር፣ 5 ህጻናትና 7 ተመላላሽ ታካሚዎች መሆናቸውን ዶክተር ብርሃኑ አሳውቀዋል። ህወሓት በሆስፒታሉ ንብረት ላይ ያደረሰው ጉዳት ከ95 ሚሊዮን ብር በላይ የሚገመት መሆኑን ነው ዶክተር ብርሃኑ የተናገሩት። አምደ ወርቅ የመጀመሪያ ደረጃ ሆስፒታል ከ150 ሺህ በላይ ለሆነ ህዝብ አገልግሎት ሲሰጥ የቆየ ሆስፒታል መሆኑን ነው የአማራ ሚዲያ ኮርፖሬሽን የዘገበው። በአፋር ትግራይና አማራ ክልል ስላለው ሁኔታና እየተደረገ ስላለው የሰብአዊ ድጋፍ እንቅስቃሴ በተባበሩት መንግስታት ድርጅት ስር የሚገኘው ኦቻ ሪፖርት አውጥቷል። ኦቻ ካወጣቸው ዋና ዋና ነጥቦች ውስጥ በሰሜን ኢትዮጵያ በተከሰተው ግጭት 9.4 ሚሊዮን የሚገመቱ ሰዎች የምግብ እርዳታ ያስፈልጋቸዋል የሚለው ይገኝበታል። እንደ አውሮፓውያን አቆጣጠር ከህዳር 20 ጀምሮ ከትግራይ ምዕራብ ዞን ወደ ማይጸብሪ፣ ሽራሮና ደደቢት ወረዳዎች በርካቶች ተፈናቅለው እንደገቡና የመጀመሪያ ደረጃ ሪፖርትም እንደሚያሳየው ከሽሬ በስተ ምዕራብ 70 ኪሎ ሜትር ርቀት ላይ በምትገኘው ደደቢት ብዙ ሰዎች ደርሰዋል። አዲስ ተፈናቃዮች ፍሰት የቀጠለ በመሆኑ ቁጥሩ ሊጨምር ይችላል የሚለው ትግራይ ክልል 5.2 ሚሊዮን ህዝብ ሰብአዊ እርዳታ ያስፈልገዋል የሚለው ሪፖርቱ ከነዚህ ውስጥ ቢያንስ 400 ሺህ ያህሉ በረሃብ መሰል ሁኔታ ላይ ያሉ ናቸው ብሏል። በአፋር ክልል በዚህ ዙር በተደረገ ድጋፍ ከ86 ሺህ በላይ ሰዎች ምግብ አግኝተዋል ብሏል ኦቻ። በአማራ ክልል 3.7 ሚሊዮን ዜጎች የአስቸኳይ ሰብአዊ እርዳታ ያስፈልጋቸዋል ሲልም ሪፖርት አውጥቷል። በአማራ ክልል በሰሜን ወሎ፣ በዋግህምራና ከፊል ደቡብ ወሎ እንዲሁም በአፋር ክልል ግጭት በተከሰተባቸው አካባቢዎች ያለው ሰብአዊ ሁኔታ በተለይ በአኗኗር በገበያ መቋረጥና የሰብአዊ እርዳታ ለመድረስ ባለመቻሉ አሳሳቢ እንደሆነም ገልጿል። በአማራ ክልል አዲስ ተፈናቃዮች አሁንም እንዳሉ፣ በደብረ ብርሃን ከተማ ተፈናቃዮችን የሚያስተናግዱ የጋራ ቦታዎች ቁጥር ከ6 ወደ 10 ከፍ ማለቱንና በተመሳሳይ በኮምቦልቻ ከ2 ወደ 17 ከፍ ማለቱን ነው ሪፖርቱም ያመላክተው።
በአማራ ክልል 43 የፖሊስ አባላት ላይ የዲሲፕሊን ቅጣት መተላለፉ ተገለጸ። የአማራ ክልል ፖሊስ ኮሚሽን የተለያዩ ወንጀል በመፈጸም ማህበረሰቡን ባንገላቱና ከተሰለፉበት አላማ ውጪ ተግባራትን በመፈጸም ሀገር የጣለባቸውን ኃላፊነት አልተወጡም ያላቸውን 43 የፖሊስ አባላት ላይ የዲሲፕሊን ቅጣት ማሳለፉን አስታውቋል። የክልሉ ፖሊስ ኮሚሽን እንዳስታወቀው በርካታ የክልሉ ፖሊሶች የተጣለባቸውን ኃላፊነት በአግባቡ እየተወጡ ቢገኙም ጥቂቶች በተቃራኒው መንገድ ተሰልፈው ከሽብር ቡድኑ ባልተናነሰ መንገድ ጥፋት እንደሚፈጽሙ አስተውቋል። ምርመራ የሚደረግባቸው የፖሊስ አባላት የሚገኙበት አካባቢን በተመለከተም በተሰጠው መረጃ መሰረት በደብረ ብርሃን ከተማ 6፣ በባህር ዳር ከተማ 5፣ በጎንደር ከተማ 2፣ የአማራ ክልል ፖሊስ ኮሚሽን ሰራተኞች የሆኑ 5፣ በድምሩ 16 የፖሊስ አባላት በህግ ቁጥጥር ስር ውለው ምርመራ እየተደረገባቸው ነው ተብሏል። ከኃላፊነታቸው የተነሱ አመራሮችን በተመለከተም ደግሞ በባህር ዳር ከተማ 4 አመራሮች ከኃላፊነታቸው ተነስተዋል ተብሏል። በጎንደር ከተማ ደግሞ 2 አመራሮች እርምጃ ተወስዶባቸዋል። በግንባር በመገኘት የተሰጣቸውን ኃላፊነት አልተወጡም የተባሉት የአድማ ብተና አባላትን በተመለከተም በወጣው መረጃ በወልዲያ 7፣ በሰሜን ሸዋ ደግሞ 3 አባላት ላይ ምርመራ እየተካሄደ ይገኛል። ከግዳጅ የሸሹ የፖሊስ አባላት በሚል በወጣው ሪፖርትም በሰሜን ሸዋ 2፣ በደቡብ ጎንደር 6፣ በአዊ ብሔረሰብ አስተዳደር ደግሞ 1 የፖሊስ አባል ከግዳጅ መሸሻቸው ተነግሯል። የፖሊስ አባላቱ ከራስ ጥቅም ይልቅ የሀገርንና የህዝብን ጥቅም በማስቀደም የተጣለባቸውን ኃላፊነት በአግባቡ እንዲወጡ የአማራ ክልል ፖሊስ ኮሚሽን አሳስቧል። የዋግ ምድር ሲኦል የሆነበት የትግሬ ወራሪ በሄደባቸው ቦታዎች ሁሉ በወገን ጦር አይቀጡ ቅጣት እየተቀጣ ይገኛል ሲል የአማራ አክቲቪስቱ ጌታቸው ሽፈራው አስነብቧል። የተከዚያን አብስት የሳሃላና ዝቋላ ተርቦች ከአራት ጊዜ በላይ ድባቅ መጥቶታልም ሲል ነው ጌታቸው በማህበራዊ ትስስር ገጹ ላይ ያጋራው። አክቲቪስቱ አክሎም የጻግብጂዎቹ የአገው ልጆች ወረዳቸውን ወሮ ለመዝረፍ የገባውን ጠላት በየቦታው ደፈጣ በመጣል በርካታ ተዋጊዎቹን ወደ ሲኦል በመላክ በትንሽ አሃድ የጠላትን ተዋጊ ውልቅልቁን ማውጣት ችሏል ብሏል። በዚህ የበረገገው የትግሬ ወራሪ 5 ቀናት በፍርሃት ቤተክርስቲያን እያደረ ቆይቶ ትላንት ማምሻውን የተከፈተበትን ሙሉ ማጥቃት መቋቋም ተስኖት አንድ ሰዓት ባልተሻገረ ጦርነት ብትንቱን ወጥቶ ገሚሱ ወደ ሳምሪ አቅጣጫ ሲሸሽ ገሚሱ የአሞራ ቀለብ ሆኗል በማለት አጋርቷል። የአብርግሌ ትንታጎችም ተከዜን ለመሻገር ተደጋጋሚ ሙከራ የሚያደርገውን ጠላት የዘረፈውን ጀልባ ሳይቀር ከነ መንገድ መሪው አቃጥለው ለአዞራት ሰጥተውታል ነው የሚለው ጌታቸው። ዘንድሮ የተከዝ ያዙ በትግራይ ወራሪ ቡድን አስቤዛው ተሞልቶለታል በማለትም ጭምር። ጠላት ኒሯቅንና ሰቆጣን ብቻ ይዞ ሲዋጅጅ የቆየ ቢሆንም በወገን ጦር ሙሉ የማጥቃት እርምጃ ተወስዶበት በወረራ ከያዛቸው ጭላና ቀውዝባ በድን ሬሳውን ቁስለኛውን ጥሎ ወደኋላ ፈርጥጧል ብሏል። በኢትዮጵያ ጥምር ጦር በሰማይና በምድር በተቀናጀ መልኩ እሳት የዘነበበት ጠላት ጋሸናና ላሊበላ የመቅሰፍት ያህል አያሌ ታጣቂዎቹ እንደ ቅጥር ረግፈውበታል የሚለው ጌታቸው ሽፈራው የተረፈው የትግሬ ወራሪ ሽሽቱን ከላሊበላ ሰቆጣ ሊያደርግ ቢያስብም መንገድ ላይ የሚገጥመውን የምድርና የሰማይ እሳት በመፍራት ጉዞውን በቲያ በመታጠፍ ወደ ኮረማ አቅጣጫ ለማድረግ በመፍጨርጨር ላይ እንደሚገኝም አስነብቧል። ጠላት የመረጠው መስመር በሐሙትና ጋዝጊብላ ነብሮች የሚጠበቅ በመሆኑ ጉዞው የሲኦል መንገድ ስለመሆኑ እርግጥ ሆኗል በማለትም ጭምር። ዓለም አቀፍ የአደገኛ እጽ አዘዋዋሪዎች በኢትዮጵያ በቁጥጥር ስር ዋሉ። መነሻቸውን ብራዚል ሳኦ ፖሎ፣ መዳረሻቸውን ደግሞ ዱባይና ናይጄሪያ በማድረግ በአውሮፕላን ሲጓዙ የነበሩ የአደገኛ እጽ አዘዋዋሪዎች በትላንትናው ዕለት በኢትዮጵያ ፌዴራል ፖሊስ አባላት በቁጥጥር ስር ውለዋል። የአደገኛ እጽ አዘዋዋሪዎቹ 2 ናይጄሪያውያንና 1 ብራዚላዊት ሲሆኑ በቦሌ ዓለም አቀፍ አውሮፕላን ማረፊያ በተደረገባቸው ፍተሻ እጅ ከፍንጅ መያዛቸውን ኢንስፔክተር አዲሱ ባለም ይገልጸዋል ተብሏል። ግለሰቦቹ አደገኛ እጹን በውስጣዊ የሻንጣ አካል በመደበቅና ወጣው በሆዳቸው በመያዝ ለማሳለፍ ሙከራ ቢያደርጉም የፌዴራል ፖሊስ አባላት ባደረጉት የተጠናከረ ፍተሻ በቁጥጥር ስር መዋላቸውን የተገለጸው። በቁጥጥር ስር ከዋሉት 3 የአደገኛ እጽ አዘዋዋሪዎቹ መካከል በብራዚላዊቷ ላይ በተደረገ ፍተሻ ከ13 ኪሎ ግራም በላይ የሚመዝን 666 ጥቅል ፍሬና በዱቄት መልክ የተዘጋጀ ከ17 ኪሎ ግራም በላይ የሚመዝን 11 ሺህ ኮኬን የተሰኘ አደገኛ እጽ በሻንጣዋ ይዟ መገኘቷ ተረጋግጧል።
ተረጋግቷል። ሁለቱ ናይጄሪያውያን አደገኛ አጽን በሆዳቸው ይዘው ሊያዟውሩ እንደሚችሉ በመጠራጠር በፌደራል ፖሊስ ሆስፒታል በተደረገላቸው የኤክስሬ ምርመራ 1650 ግራም የሚመዝን 83 ፍሬ ኮኬይን በሆዳቸው ተገኝቷል ተብሏል። ይህም በህክምና ከሆዳቸው እንዲወጣ መደረጉን የተገለጸው ግለሰቦቹ ሰዎችን ለወንጀል የሚያነሳሳ በመሆኑ እንዳይዟውር እንዳይመረትና በጥቅም ላይ እንዳይውል በህግ የተከለከለ አደገኛ አጽ ይዘው ሲያዟውሩ በመገኘታቸው የኢትዮጵያ ፌደራል ፖሊስ በአሁኑ ወቅት ግለሰቦቹን በቁጥጥር ስር በመዋል ተጨማሪ ምርመራ ያካሄደ መሆኑን የታወቀው ህደር መሐመድ አሊ በቁጥጥር ስር ዋለ። በቤንሻንጉል ጉሙዝ ክልል መንጌ ወረዳ ጎልምሶ ቀበሌ ላይ የብህነን ታጣቂ ቡድን መሪ የሆነው ህደር መሐመድ አሊ በአካባቢው ማህበረሰብ በቁጥጥር ስር ውሏል ተብሏል። የታጣቂ ቡድኑ መሪ በቁጥጥር ስር በዋለበት ጊዜም አንድ ክላሽ፣ ሁለት ካርታ፣ 60 የክላሽ ጥይት፣ 5 የጭስ ቦምብ፣ ሞቶሮላ ሬዲዮ መገናኛና የሱዳን ወታደራዊ ልብስ አብሮ እንደተያዘ ነው ለማወቅ የተቻለው። በጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በአሸባሪው ህወሓት ተይዘው የነበሩትን የመሃል ሜዳ፣ ጨፋ ሮቢት፣ ሀርቡና መኮይ ከተሞች ነጻ መውጣቱ ተገልጿል። ከየቦታው የተመታው አሸባሪ ኃይል ዘርፎና ወድሞ መሳሪያዎችን ይዞ እንዳይወጣም የአካባቢው ህዝብ ተደራጅቶ መንገድ በመዝጋት የአሸባሪውን ጀሌዎች በመማረክ እምቢ ባሉት ላይ እርምጃ በመውሰድ የሚጠበቅበትን ሁሉ እንዲያደርግም በዚህ አጋጣሚ ጥሪ ቀርቧል የተባለው